ቤት እንደ ፀሐይ እንደ ፀሐይ ያበራል እንደ ዞሆች ድምፅም ያስፈራል ኤሪማ የደመቀ ሞገስ ይሁን እግዚአብሔር የተባረከ ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሁላችንም የራእይን መጽሐፍ ምዕራፍ 2ን እናወጣለን። ዮሐንስ ራእይ ምዕራፍ 2 የኤፌሶንን ቤተክርስቲያን ነው በዚህ ጊዜ የምናየው። የመጀመሪያው መልእክት ናልባት እንግዶችም ካላችሁ እዚህ ጋር የማከሉን ስዕል ማየት እንችላለን። ሰባቱን ለሰባቱ የኢሲያ አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ በፍጥሞ ደሴት ተገልጦ ለዮሐንስ የሰጠውን መልእክት ነው የምናነበው። በዋናነት ይሄ ደብዳቤ ለነዚህ አብያተ ክርስቲያናት ነው የተጻፈው እና በዘመናዊ አነጋገር የኢየሱስ ክርስቶስ ኢሜል ማለት ትችላላችሁ። ለእያንዳንዱ በአድራሻቸው የተላከላቸው ማለት ነው። ኤፌሶን፣ ሰምረነስ፣ ጴርጋሞን፣ ቲያጥሮን፣ ሰርደስ፣ ፊላደልፊያ፣ ሎዶቅያ ኤፌሶንን ነው አሁን የምንጀምረው። እዚህ ጋር ደግሞ ፓትሞስ ወይም ደግሞ ፍጥሞ ደሴት ዮሐንስ የታሰረበት ደሴት ያ ነው። ከዛ 1 2 3 4 ላልና በተራ ቁጥሩ መሰረት ነው ቸርቾቹ ቁጭ አሉት። እነዛ መንገዶች ኤፌሶን ላይ ደብዳቤው ቶሎ መድረስ ላለበት አይደለም ኤፌሶን 1 ቁጥር የሆነችው። ይሄ ግን የሮማን ንጉስ ደብዳቤ ስልክ ደብዳቤው ፖስተኛው የሚሄድበት መንገድ ነው። ኦሬዲ የተዘጋጀ መንገድ ነው። መጀመሪያ ወደ ኤፌሶን ሄዳሉ፣ ሁለተኛ ላይ ወደ ሰምረነስ ሄዳሉ፣ ጴርጋሞን ሄዳሉ፣ 4 5 6 7ኛው ሩቅ ያለችው ከደሴቷ የቱ ነው? ሎዶቅያ ቤተክርስቲያን ነው። ስለዚህ በዚሁ በተቀመጠው መሰረት ነው የምናየው ማለት ነው እንጂ ደብዳቤው ለሁሉም አስቸኳይ ነው፣ ለሁሉም አስፈላጊ ነው። እና ስነበብ ግን አንድ ጋር ተጀምሮ ወደ 7 ነው ሄደው። ስለዚህ እንግዶች ካላችሁ እንኳን ደህና መጣችሁ። የመጀመሪያው መልእክት ላይ ነው የመጣችሁት። እግዚአብሔር ይመስገን። አብረን ነው የምንቀጥለው ማለት ነው። እናነባለን። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያን የምሉትን መርምረ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስምም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ። አለዛ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው ወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ሁላችንም ቀኝ እጆቻችን እናንሳና ጌታ መንፈስ ቅዱስ ያስተምረን። አምላካችን እግዚአብሔር ሆይ ተናገረን። ይሄ የስልጣን ቃል ነውና አቤቱ ጌታ እግዚአብሔር ሆይ በዚህ ቃል እንድትፈውሰን፣ በሕይወታችን በኑሯችን መነቀል ያለበት ነገር እንድነቀል፣ መተከል ያለበት ነገሮች እንድተከሉ እግዚአብሔር ሆይ ከዚህ ከመንግስት ቃል የተነሳ ሰውነታችን ድኖ እንዲቀር በኢየሱስ ስም እንጸልያለን። አቤቱ ጌታ እግዚአብሔር ሆይ በእኛ ውስጥ እምነት እንዲገኝ፣ ትሕትና እንዲገኝ፣ ዝቅ ብለን ከአንተ ካፍ እንድንሰማ እንድትረዳን በኢየሱስ ስም እንጸልያለን። እንግዲህ የመጀመሪያውን ደብዳቤ ነው የምናነበው። ደብዳቤው በኢስያ ላሉት ሰባት አብያተ ክርስቲያናት ነው የምለው። ሰባት ለመግቢያ ያህል ለምን ሰባት? እነዚህ ብቻ ናቸው ቸርቾቹ በዛን ጊዜ የነበሩት? ዮሐንስ በፍጥሞ ደሴት በታሰረበት ጊዜ ሰባት ቤተ ክርስቲያን ብቻ ነበሩ? ወይም እነዚህ በምናቸው ነው የተመረጡት? ትልልቅ ቸርቾችም ደግሞ አሉ። ሮም ውስጥ በተለያየ ቦታ አብያተ ክርስቲያናት ነበሩ። ለምን ሰባት ተመረጡ? ሶስት ነገሮችን ለመግቢያ አብረን እንመልከት። ሰባት በመጀመሪያ የእግዚአብሔር የፍጹምነት ቁጥር ነው። አንድ ነገር በቃ ሰባት ከተባለ በእግዚአብሔር አቆጣጠር ሙሉ ነው ማለት ነው።
እዚህ ራእይ ብቻ ሳይሆን ከዘፍጥረት ምዕራፍ 1 ጀምሮ እግዚአብሔር 6 ቀን ሠራ። በሰባተኛው ደግሞ ቀን ከሥራው ስለሥራው ስለጨረሰ አረፈ ይላል። ከራእይ ከዘፍጥረት ጀምሮ እስከ ራእይ ድረስ 7 ቁጥር ሁሉ ግዜ የእግዚአብሔር የፍጹምነት ቁጥር ነው። ራእይ ላይ ግን ባይገርማችሁ 54 ጊዜ ነው 7 ተጻፈው። 54 ጊዜ ለምሳሌ 7ቱ የእስያ አብያተ ክርስቲያናት፣ 7 የወርቅ መቅረዝ፣ 7 ከዋክብት፣ 7 ቀንድ፣ 7 አይን፣ ከዙፋኑ ፊት የሚወጡ 7ቱ መናፍስት፣ 7 ማይተም፣ 7 መላእክት፣ 7 መለከት እያለ 54 ጊዜ ተጽፏል። ስለዚህ ይሄ መጽሐፍ ፍጹም መጽሐፍ ነው። እግዚአብሔር የተባረከ ይሁን። የፍጹምነት ሥራውን እግዚአብሔር ነገሮች በትክክል እግዚአብሔር እንደጀመረ በትክክል ደግሞ እንደሚጨርስ ማረጋገጫ ቁጥር ነው። ለዚህ ነው 7 በቂ ነው። 7 በቂ ነው። ሁለተኛ 7ቱ አብያተ ክርስቲያናት ሁሉንም በየዘመናቱ ያሉትን አብያተ ክርስቲያናት ይወክላሉ። ይሄ መጽሐፍ በሁለት መንገድ ሊጠና ይችላል። አንደኛ ፕሮፌቲካሊ ሰዎች በትንቢት መልክ ያጠኑታል። ምን ማለት ነው? የመጀመሪያው ቤተ ክርስቲያን ፈሶን የሐዋርያት ቤተ ክርስቲያን ነው ይላሉ። አሁን እኛ ያለነው በመጨረሻ ሁለቱ በ6ና በ7 ላይ በፊላደልፊያና በሎዶቅያ ላይ ነው ያለነው ብለው ያምናሉ ማለት ከትንቢት አንጻር ማለት ነው። ደግሞ እኛን ከሎዶቅያና ከፊላደልፊያ ጋር የሚያመሳስል ብዙ ነገር ስላለ ልክ ሊሆኑ ይችላሉ። ግን እዚህ መጽሐፍ ቅዱስ ላይ የትንቢት ነገር አለበት ማለትም ሎዶቅያ የዚህ ዘመን ናት፣ ኤፌሶን የዛ ዘመን ናት የሚል ስላልተጻፈ በዛ መንገድ አናየውም። እኛ የምናየው አሁን ቃሉ እንደምለው አሁን ማንበብ የምንችለው መረዳት በምንችለው ልክ ከዚሁ ላይ እንማራለን ማለት ነው። ግን እኛን የሚወክሉ ወይም ደግሞ በዓለም ላይ ያሉትን አብያተ ክርስቲያናት በሙሉ የሚወክሉ ናቸው እነዚህ 7ቱ። በእኛና በእነዚህ አብያተ ክርስቲያናት መካከል የ2000 ዓመት ክፍተት አለ ማለት እነሱ በመጀመሪያው ዓመተ ምሕረት ነው የተጻፉት፣ እኛ ያለነው 2000 ላይ ነው ያለነው። ስለዚህ የ2000 ዓመት ዘመን ልዩነት አለ። ባይገርማችሁ ግን ደብዳቤው ዛሬ ጧት ተከፍቶ ሲነበብ ዛሬ ጧት እንደምናየው ማለት ነው ፍሬሽ ነው። አረ ክብር ለጌታ ይሁን። አይገርማችሁም? ጳውሎስ ሮም እስር ቤት ውስጥ ሆኖ በመጨረሻ ዘመን የሚያስጨንቅ ዘመን ይሆናል፣ ሰዎች እግዚአብሔርን ሳይሆን ራሳቸውን ይወዳሉ፣ ገንዘብ ይወዳሉ፣ ተድላ ይወዳሉ ብሎ የዛሬ 2000 ዓመት ነው የጻፈው። ዋው! ዛሬ ስናነበው ልክ እኮ ነው። ትላንትም አይቻለሁ፣ እኔም ጋር አለ፣ እዚህም አለ የምንለው ልዩ ነው የእግዚአብሔር ቃል። ለምን? እግዚአብሔር ነገንም የሚያውቅ አምላክ ስለሆነ። ስለዚህ 7ቱን ስናይ ሁሉንም አይተናል፣ ራሳችንን እዚህ ውስጥ ማየት እንችላለን። ሶስተኛው 7 የተጻፈበት ምክንያት ዮሐንስ በፍጥሞ ደሴት ሆኖ መከራ ሲቀበል የሚያቃቸው ቤተክርስቲያናት ነበሩ የሚጸልይላቸው። እና ሮም አልሄደም፣ ሌላ ቦታ አልሄደም ዮሐንስ። እነዚህን 7ቱን ቤተክርስቲያናት ግን አገልግሏል። ሸክሙ ናቸው። ስለ እነሱ ያስባል፣ ስለ አገልጋዮቹ፣ ስለ ምእመናን ያስባል። ስለዚህ ነው እግዚአብሔር ይኸውላችሁ ይህንን መልእክት ለዮሐንስ የሰጠበት አንዱ ምክንያት የሚያውቃቸው አብያተ ክርስቲያናት ስለሆኑ ነው። እንግዲህ ወደ እነዚህ ቤተ ክርስቲያን ሲመጣ ኢየሱስ በምን መንገድ ነው የመጣው? ይሄ በጣም በጣም ወሳኝ ነገር ነው። ወደ ኤፌሶን ሲመጣ ራሱን የገለጠበት ነገር አለ። ወደ ሰምረነ ሲመጣ መጀመሪያ ከቃሉ ስናነብ እኔ ማለት ብሎ የሚጀምርበት አለ። ወደ ኤፌሶን እንዴት ነው የመጣው? ምዕራፍ 2 ቁጥር 1 ላይ እንደዚህ ነው የመጣው። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ 7ቱን ከዋክብት ያዘ፣ በ7ቱም የወርቅ መቅረዝ መካከል የሚሄደው እንዲህ ይላል ነው። አያችሁ፣ ይሄ ሐሳብ ከየት ነው የመጣው? ይሄ ሐሳብ ምዕራፍ 1 ከቁጥር 12 እስከ 17 ላይ ካለው የምናገረኝን ለማየት ዘወር ባልኩኝ ጊዜ የሰው ልጅ የሚመስል አየው፣ እስከ እግሩ ድረስ የለበሰ ነው ይላል። ከዛ በወርቅ መቅረዝ በ7ቱ የወርቅ መቅረዝ መካከል ይመላለሳል፣ ደረቱ በወርቅ የታጠቀ ነው ብሎ ዲስክራይብ አድርጎት ነበር። እጁስ ላይ ምን አለ? በቀኝ እጁ 7ቱን ከዋክብት ይዞ ነበር ይላል። አሁን በማንነቱ ነው ጌታ የመጣው መሰላችሁ? በ7ቱ የወርቅ መቅረዝ መካከል ማለት የወርቅ መቅረዞቹ አብያተ ክርስቲያናት ስለሆኑ በወርቅ መቅረዞቹ መካከል የሚሄድ፣ ከዋክብቶቹ መሪዎቹ ስለሆኑ መሪዎቹም በሙሉ ደግሞ በቀኝ እጁ የያዘ እንደዚህ ይላል። ምን ማለት መሰላችሁ? በአጭር ቃል ኢየሱስ ክርስቶስ በቤታችን በቤተክርስቲያናችን መካከል ያልፋል። ክብር ለጌታ ይሁን። የቤተክርስቲያናችን ጉዳይ በሱ እጅ ነው ያለው። አንዳንዶቻችን እንደው በቃ መሪዎቻችን ምን ሊያደርጉን ይሆን? እንደው አውጥተው ይጥሉን ይሆን? ቤተክርስቲያኗን አብዝ ያደርጉ ይሆን? ጥሩ ነው ፍርሃቱ፣ ግን
ጌታ ምንድን ነው የሚለው እዚህ ላይ? በወርቅ መቅረዝ ማዕከል የሚመላለስ ሰባቱንም ከዋክብት በእጁ የያዘ ጌታ እንዲህ ይላል። ወደ እነሱ ስመጣ እንግዲህ በዚህ እውቀት ስመጣ ጌታ ይገርማቸዋል። እነዚህ ቤተ ክርስቲያኖች ራሳቸው አንዳንዶቹ የት እንዳሉ እንኳን አያውቁም። ለምሳሌ አንዳንዶቹ ምን ያሉ? ሀብታም ነኝ አንዳች እንኳን አያስፈልገንም የሚሉ ቤተክርስቲያን አለ አይደል? እዚህ ውስጥ ጌታ ምንድን ነው ያለው? ሀብታም ነኝ ብለሃል፣ ድሃ ጎስቃላ እውር እንደሆንክ አላወክም ነው የሚለው። ስለዚህ እነሱ ራሳቸው አያውቁም ማለት ነው ራሳቸውን። ሌላ ቤተክርስቲያን ደግሞ አለ፣ ድሃ ነኝ እኔ በጣም ደካማ ነኝ ምናምን ስሉ ደብዳቤው ተከፍቶ ስነበብ እኔ ትንሽ ነኝ ብለሃል፣ ቃሌን ግን አልካድክምና በጣም ብርቱ ነህ ይላል። እግዚአብሔር የተባረከ ይሁን። በደንብ ስሙኝ አሁን። አንዳንዶቻችሁ ጋር ጌታ ይመጣና እኔ በቃ ምን እኔ እኮ ምናምን ስንል ይመጣና አይዞሽ አንቺ ብርቱ ነህ ኃያል ይላል። እግዚአብሔር የተባረከ ይሁን። ሌላው ደግሞ ሁሉ የተዋጣልኝ ብርቱ ነኝ ስንል ደግሞ ደብዳቤው ተከፍቶ ስነበብ ማንነታችን የምታየው እዛ ላይ ነው። አሁን በዚህ እውቀቱ ጌታ መጣና እነዚህን መልእክቶች በአምስት ከፍለ እንመለከታለን። የመጀመሪያ ደብዳቤው ሲመጣ ከጌታ ዘንድ ከዙፋን ከእግዚአብሔር ፊት ደብዳቤው ሲመጣ ምስጋና ይዞ ነው የመጣው። የመጀመሪያው ቁጥር ምስጋና። እስቲ አንብቡት። ምስራህን እና ድካሜን ትዕግስትን አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁ ሳይሆኑ አዋርያን የሚሉትን መርምረ አስተኛ ሆነው እንዳገኛቸው አውቃለሁ። ታግሰማል፣ ስለ ስምም ብለህ ጸንተህ አልደከምክም ይላል ከሁለት እስከ ሶስት። ስድስት ላይ ደግሞ ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና ይላል። ምስጋና። አንድ ምክር ልስጣችሁ ወደ ዋናው መልእክት ከመግባቴ በፊት። አንድን ሰው ለመውቀስ ካሰባችሁ መጀመሪያ ከጌታ የተማርነው አምስት ነገር መልካም ስለዛ ሰው ተናገሩ። ትንሽ እንደው ይስከን ልቆይ፣ ምንም ችግር የለም ልቆይና ይግባ። ባል ቢሆን ምስትን ለመውቀስ ስፈልግ፣ ምስትን ብትሆን ባሏን ለመውቀስ ብትፈልግ፣ ደግሞ ምእመናን ወደ እኔ መታችሁ ፓስተር ይህንን አጠፋ ዛሬ ሙዚቃው ኤር ኮንዲሽኑ ምናምን ከምትሉኝ አምስት ነገር ንገሩኝ። መጀመሪያ ጥሩ ነገር፣ ይሄንን ነገር ይሄን ወዳለው፣ ይሄ ነገር በጣም ደስ ይለኛል፣ እንደዚህ አሰራራችሁ በጣም ነው አፕሪሼት የማደርገው፣ ግን ይሄን ብታስተካክሉ ብትሉ ተደማጭነት ይኖረናል። አረ አሜን። ጌታ የተባረከ ይሁላችሁ። ጌታ ምን አለ? ስራህን አውቃለሁ፣ ድካሜን አውቃለሁ፣ ትዕግስትህን አውቃለሁ፣ ስለ ስም ብለህ ጸንተህ ቆመሃል፣ ይህንንም አውቃለሁ። ደግሞ ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን ሐሰተኞችን ሐሰተኛ ሆነ ስላገኘሃቸው በጣም አመሰግናለሁ። የመጨረሻው ደግሞ እነዚህ ኒቆላውያንን ስራቸውን እኔ እንደጠላው አንተም ስለጠላ አመሰግናለሁ። በምስጋና ነው። ይሄንን ነው ጌታ ያስተማረን። ይሄንን በየቤታችን ብንማር፣ ይሄን በማህበራችን ውስጥ ብናስገባ፣ ይሄን በግንኙነታችን ውስጥ ብናደርግ፣ ወንድሞች እህቶች ሆይ በጣም ውጤታማዎች እንሆናለን። ለማረም ብቻ ከመቸኮል ማለት ነው። አይገርማችሁም? ስራህን አውቃለሁ ማለት አገልግሎታችሁ ጠንካሮች ናችሁ። ድካምስ ከተሰጣችሁ የስራ ድርሻ በላይ መድከማችሁንም ደግሞ አውቃለሁ። አንዳንድ ጊዜ እኔ ብቻ ነኝ ወይ እንደ ማርታ የምትሉ ሰዎች ጌታ ራሱ ያውቃል። አሜን። ደሞዛችንን ከሰው ከምንቀበል ጌታ ያውቃል። ትዕግስታችሁን ደግሞ ይህንን ስታደርጉ መከራ ወደ እናንተ በመጣ ጊዜ ያን ሁሉ ታግሳችሁ አልፋችኋል። ይህንንም አውቃለሁ። ደግሞ ነቢያት ሳይሆኑ ማለት ሐዋርያት ሳይሆኑ ሐዋርያት ነን የሚሉ ሐሰተኛ አስተማሪዎች ሲመጡ በአንዴ ነው የለያችሁት። ውይ እንደዚህ አይነት አባላትን እግዚአብሔር ያብዛልን። ምክንያቱም አሁን ያስፈልጋላ። አሁን እኮ ሐዋርያ እንቀበላለን፣ ነቢይም እንቀበላለን። ግን የትኛው ነው እውነተኛ ሐዋርያ? የትኛው ነው እውነተኛ ነቢይ? እሱ ነው አይደል አሁን ቸገረን? ከእግዚአብሔር ነው አይደለም? የኤፌሶን ቤተ ክርስቲያን ይህንን ፈተና ግን አልፈዋል። እኛንም ያሳልፈን። አሜን። ከመደናገር እግዚአብሔር ያውጠን። ይህን ሁሉ አድርጋችኋል፣ አመሰግናለሁ። ሌላ ደግሞ የመጨረሻ በጣም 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 እኔ ነፍሴ የተጸየፈችውን የኒቆላውያንን ስራ ስለጠላችሁ በጣም ነው የማመሰግነው። ምንድን ናቸው እነዚህ ኒቆላውያን? ሁለት ያው የቤተ ክርስቲያን አባቶች ከሁለተኛው መቶ ክፍለ ዘመን ጀምሮ በጣም የእግዚአብሔርን ቃል ጠንቅቆ የሚያውቁ ሰዎች ሁለት ነገር ነው ይላሉ። ሁለት ትምህርታቸው አንድ ነው። ሰዎቹ ግን ምናልባት ምንጫቸው ሁለት ሊሆኑ ይችላሉ ይላሉ። አንደኛው ኒቆላ የሚባል ዲያቆን አለ። ሰባት ዲያቆናት ሐዋርያ ሥራ ምዕራፍ ስድስት ላይ ሲሾሙ አንደኛው የአንደኛው ስሙ ኒቆላ ነው። ይሄ ኒቆላ የሚባለው የስተት ትምህርት ተከተለ ከሐዋርያቶች ተለይቶ። ይሄን ኒቆላ የተከተሉ ሰዎች ኒቆላውያን ተባሉ። አንደኛው ሐሳብ ወይም ደግሞ አስተምሮ ይሄ ነው።
ሁለተኛው ግን ኒቆላ የሚለው ራሱ የግሪክ ቋንቋ ነው። ኒቆላ ማለት የህዝብ ሸክም ማለት ነው። ህዝቡ በክርስቶስ ነፃ የወጣውን ህዝብ በትምርታቸው ሸክም የሚጨምሩ ሰዎች የዛን ትምርት ነው ኒቆላውያን የሚባሉ። ዋናው ግን ይሄም ወይም ያ መሆኑ ሳይሆን ዋናው ትምርታቸው ምን ይመስላል? ትምርታቸው ለስጋ አርነትን የሚሰጥ ነው። ነፍሳችን እስከ ዳነች ድረስ በስጋችን ዝሙት ብናደርግ፣ የፈለግነውን ነገር ብናደርግ እግዚአብሔር አይቀየምም። ስጋ እዙ የሚቀር ነገር ነው። እዚህ ለሚቀረው ስጋችን የፈለገ ፍቃድ እንስጠው፣ ኃጢአትን እንለማመድ ብለው የሚያስተምሩ ሰዎች ነበሩ። ኤፌሶን ውስጥ ግን እንደዚህ አይሰራም። ባይገርማችሁ ይሄንን ትምርት ሶስተኛው ቤተ ክርስቲያን ጴርጋሞን ተቀብላ ልክ ነው በሰው እንትን ምን አገባችሁ እንዴ አንተ እግዚአብሔር ነህ ወይ? እግዚአብሔር እኮ ፍቅር ነው። ስለዚህ ይሄም እንደፈለገ ያደረገ ሊያገለግል ይችላል። አንተ ደግሞ ካልፈለግ አታገልግል። ሁሉ ሰው እኩል ነው ብለው ሶስተኛው ቤተ ክርስቲያን የተቀበለውን ትምህርት። ኤፌሶን ቤተ ክርስቲያን ግን እግዚአብሔር የጠላውን ይሄንን ትምህርት የጠላች ቤተ ክርስቲያን። ጌታ ደግሞ ስለሚያቅ እኔ የጠላሁትን የእነዚህን ሰዎች ስራ ስለጠላ አመሰግናለሁ አለ። በእውነት አንድ በረከት ልባርካችሁ፣ ወይም ደግሞ እግዚአብሔር በዚህ ይባርከን። እግዚአብሔር የጠላው የእግዚአብሔር ነፍስ የተጸየፈው ነገር በእኛ መካከል የተጠላ ይሁን። በደንብ አሚን በሉ አንድ ላይ። በቤታችን በቤተ ክርስቲያን ብቻ አይደለም፣ በቤታችን እግዚአብሔር ይህን ጠልቼዋለሁ ያለ ነገር የተጠላና የተናቀ ይሁን። አሚን። እግዚአብሔር ያከበረው ነገር ደግሞ በዚህ ይክበር። እነዚህ ሰዎች ደስ አይልም፣ እኔ የጠላሁትን እኮ ነው የጠላችሁት። በዚህ አመሰግናችኋለሁ፣ ክብር ለጌታ ይሁን። ግን አንድ ነገር ደግሞ አለ። ወደ ሁለተኛው ስንሄድ፣ አሁን ወደ ወቀሳው ሊሄድ ነው። ምነቅፍባችሁ ነገር አለኝ። እውላችሁ ጌታ ኢየሱስ ክርስቶስ ወደ እነዚህ ሰባቱ አብያተ ክርስቲያናት ስመጣ ፎቶግራፍ ይዞ አልመጣም። በደንብ ስሙኝ። ምንድን ነው ይዞ የመጣው? ኤክስሬ ነው ይዞ የመጣው። ፎቶግራፍና ኤክስሬ ልዩነቱ ምንድን ነው? ፎቶግራፍ ውጭውን ነው የሚያሳየው፣ ኤክስሬው ግን ውስጡን ነው የሚያሳየው። ጠቅላላ ውስጥ ያለውን ነገር ነው የሚያሳየው። ፌስቡክ ጉድ ፈላበት። ምክንያቱም ፌስቡክ አሁን በጣም ቆንጆ ተነስተን ምን አድርገን ለብሰን መቼም ያልሆነ ነገር ለብሶ አታወጡ ማለት እንደ ቆንጆ ነኝ በቃ ፎቶ። ኤክስሬው ግን ምን ይላል? ያም ፎቶ ስንለጥፍ ውስጣችን ደስታ አለው? ከነስ ብራታችን ይሆን ፎቶን የለጠፍ ነው? ሰው በፎቶግራፍ ልዝናና ይችላል፣ ጌታ ግን ኤክስሬ ነው የሚያነሳው። ኤክስሬው ምን ያሳያል? ውጭ ፎቶግራፉ እቺ የተረጋጋች ቸርች የምታገለግል የምትደክም የሐሰት አስተማሪዎችን ለይታ የምታውቅ ቤተ ክርስቲያን ነው የምለው ሰው። ጌታ ግን ውስጣችሁን ደግሞ ሳይ የምነቅፍባችሁ ነገር አለኝ። ምን ነው የምትነቅፈው? ጌታ ሆይ ዳሩ ግን የምነቅፍብህ ነገር አለኝ። ቁጥር አራት ላይ የቀደመውን ፍቅርህን ትተሃልና እንደ ድሮ እኮ አትወደኝም። እኔና እናንተ እንደዚህ የምንለው ዘመን አለ? ድሮ እኮ በጣም ወደው ነበረ ጌታን፣ አሁን ፍቅሬ ቀዝቅዟል የምትሉ ከሆነ ይሄ ደብዳቤ የኛ ነው። የቀደመው ፍቅር የት አለ? ኤፌሶን ምዕራፍ 6 ቁጥር 24 ላይ እቺ ቤተ ክርስቲያን ሐዋርያ ሥራ ምዕራፍ 18 19 ላይ ስትጀመር አቤት ለጌታ ያላት ፍቅር የአርጤምስ ቤተ መቅደስ ተሰብሮ ሰዎች ይሄ የጣዖት አምልኮ ሱቪነር ጥለው ወደ ጌታ ሲመጡ የነበረው ክብር የነበራቸው ፍቅር ሌላ ነበር። ድሮ እንወደዋለን ጌታን፣ ግን ምክር ደግሞ ሶስተኛው ሐሳብ ምክር ይሰጣቸዋል። እንግዲህ ከወዴት እንደወደክ አስብ ይላል። ከወዴት እንደወደክ አስብ። ስለዚህ ጌታ ምን ይላቸዋል? እንግዲህ ከወዴት እንደወደክ አስብ። አስብ የምትለዋን ቃል ያዙ። የት ጋ ነው ግን የጠፋው ፍቅር? ድሮ እንደዚህ የተቀጣጠለ ማንነት ነበረኝ። ኢትዮጵያ እያለው እንደዚህ የተቀጣጠለ ማንነት ነበረኝ። ዩሮፕ እያለው በጣም ጌታን ወደው ነበረ። ወደ አፍሪካም ስሄድ እንደዛው ነበርኩኝ። አሜሪካ ስመጣ እንደዛው ነበርኩኝ። በዚህ ዓመት እንደዛ ነበርኩኝ። የት ጋ ነው የቀዘቀዘ? የሰላሳ ዓመት ልዩነት ነው። በኤፌሶን ቤተ ክርስቲያን ጅማሬና ይሄ ደብዳቤ ሲደርሳቸው ማለት ነው። በእነዚህ ጊዜያት መካከል የነደደው የፍቅር እሳት ቀዝቅዞ ነው የምናየው። አሁን ምን ሆነ? ምን ተለወጠ? አንድ ያልታወቀ ጸሐፊ እንደዚህ ብሏል። በእንግሊዝኛ ላንብበው። አይ ዋዝ ኦን ማይ ዌይ ቱ ዘ ሴቨር ኤንድ አይ ራን ኢንቱ ሰርቪንግ ኤንድ አይ ጋት ኢንቱ ሰርቪንግ አይ ኔቨር ጋት ቱ ዘ ሴቨር ይላል። ወደ ጌታ እየሮጥኩኝ መጣሁ፣ ከዛ በኋላ አገልግሎት ጀመርኩ። ወደ አገልግሎት ሮጥኩኝ፣ ከዛ በኋላ ከጌታ ጋር አልተገናኘሁም ይላል። ጌታ የሚፈልገው አገልግሎት፣ ጌታ የሚፈልገው መስዋዕት፣ ሁሉ ነገር ከምን የወጣ ነው ብትሉ ከፍቅር የወጣ
ለምንድነው የምትሰጠው? ስለምወደው። ለምንድነው ማገለግለው? ስለምወደው። ለምንድነው ሰው ምረዳው? ስለምወደው። ጌታን ክብር ሁሉ ለእግዚአብሔር ይሁን። የኛ ባህል ትልቅ ችግር እንዳለን ታውቃላችሁ አይደል? ለምንድነው ይሄንን ማረጋው? ለሰው ባንልም ለይሉኝታ። ታዲያ ምን ይለኛል? ታዲያ ምን ትለኛል? ሰው ምን ይለኛል? ይሄንን እግዚአብሔር በእውነት ከኛ ላይ ያንሳ። አቤት ለይሉኝታ የማናደርገው ምንም ነገር የለም። ፍቅርስ ባልድስ ባልተጠራው ባልተጋበዝኩ ባላደረኩ መኖሬ ባልታወቀ እያልን የምናደርገው ነገር ይገርማቸዋል። ከንቱ ውዳሴ የሚባለው ይሄ ነው። የምናደርገውን ነገር ጌታን ስለምንወድ እናድርግ። አረ ክብር ለጌታ ይሁን። ስንቱ ነገር ወንድሞች እህቶች ሆይ በማህበራዊ ጉዳይ ተበላሽቶብን ይሆን? ከፍቅር ተለይተን ስንት መንገድ ሄደን ይሆን? እኛት መልሰው ምን ያህል ማይል ሄደን ይሆን? ያለ ፍቅር ኢየሱስን ትተን እያገለገልን፣ ኢየሱስን ትተን ማህበራዊ ጉዳይ ይዞን፣ ኢየሱስን ይዘን ብዙ ነገር ብዙ ረጅም መንገድ ሄደን ሊሆን ይችላል። ዛሬ ጥያቄው ኢየሱስ ከእኛ ጋራ ነው ወይ? የፍቅር ጌታ ከእኛ ጋራ ነው ወይ? ከፍቅር የተነሳ ነው ወይ የምናደርገው? እሺ፣ ከዛ በኋላ ምክር ሰጣቸው። ንስሐ ግባ። አምስተኛው ንስሐ ግባ። እንግዲህ ከወዴት እንደወደቀ አስብ፣ ንስሐ ግባ እና የቀደመውን ስራ አድርግ፣ አለዛ እመጣብሃለሁ፣ መቅረዝንም ከስፍራ ይወስዳለሁ። ይሄ በጣም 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 ያስገርመኛል። አሁን አንዳንድ ቦታ ከደረስን በኋላ ምንም የምነካን የማይመስለን ሰዎች አለን፣ እና ይሄ መልእክት ጠንካራ ነው። ኢዮብ ያፈራውን ንብረት በሙሉ በአንድ ቀን ነው ያጣው። በአንድ ቀን ዛሬ የሌለውን ነገር ማኖር የሚችል ያለውን ነገር ደግሞ መለወጥ የሚችል አምላክ ነው የምናመልከው። ንስሐ ባትገባ አለኝ ብለህ በአንዳንድ ነገር ብትመካ እኔ እመጣብሃለሁ፣ መቅረዙንም ደግሞ ከስፍራ አነሳለሁ። በዚህ አጻጻፍ መቅረዝ ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያኗን ከስፍራ እኔ ወስዳለሁ። የህዝብ ቁጥር ይህን ያህል አክሏል፣ እንከማችን ይህን ያህል ሆኗል፣ እንደዚህ አይነት አገልጋዮች አለን፣ ታዋቂዎች ነን ብትል እኔ መጣና መቅረዙን አነሳለሁ። እኔ ይህንን ሩጫ አይደለም የምፈልገው፣ እኔ ፍቅር ነው የምፈልገው። ለእኔ ያለህም መሰጠት ነው የምፈልገው። ቆይ እንዴት አድርጎ ነው መቅረዙን የሚያነሳው ጌታ? ራሱ ይህንን ቸርች እንዳለ ይነቅለዋል ያፈርሰዋል? አይደለም፣ መገኘቱን ህልውናውን ያወጣል። ከዛ ማህበራዊ ስብሰባ ብቻ ይሆናል። መንፈስ ቅዱስ ከመሐከላችን ከወጣ እግዚአብሔር በእኛ ደስ ካልተሰኘ መቅረዙ ተነሳ ማለት ነው። ከዛ በኋላ ከንቱ ውዳሴ ነው ውስጥ ነው የምንገባው ማለት ነው። እግዚአብሔር ከዚህ ይጠብቀን። አሜን። ይሄ እንዳይሆን ምንድን ነው የምለው? እንግዲህ ከወዴት እንደወደቀ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ። ምን ነበረ ድሮ ከጌታ ጋር በፍቅር በምንኖርበት ጊዜ እናደርግ የነበረው? ምን ነበረ ድሮ እናደርግ የነበረውን አሁን እኔን አትጠይቁኝ፣ ጌታ ግን እያንዳንዳችን ይጠይቀናል። ስንወደው በዛ በልጅነት ወራት ከእሱ ጋር በፍቅር ተጣብቀን ስንሮጥ ምን ነበር የምናደርገው? ወደ እግዚአብሔር ቤት እንሮጥ ነበረ። ቅዱሳንን እንወድ ነበረ። አስራትማ ዋና ነው። ከምናገኘው ከትንሹ ነገር እንኳን ሳይቀር የጌታን አንነካም እንል ነበረ፣ ቀድሞ እናደርግ እንደነበረ። ዛሬ ግን ብዙ ነገር እየበዛ የነገሮች እውነታ እየተለወጡ በሄዱ ቁጥር ችላ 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 ጌታን እያልን የመጣ ነውን? ያንን የቀደመውን ነገር አድርጉ ነው የምለው። በፊት ታደርግ የነበረውን በፊት በሰዎች ላይ አዝነን እንቅልፍ ይወስደን ነበረ? ጌታ ሆይ እንዴት አድርገ ነው ፊት የምንበረከከው? ይህን ነገር ሳላስተካክል ይህተን በድያታለሁ፣ ወንድምን በድየዋለሁ፣ ይህን ነገር ሳልፈታ አስፈላጊ ከሆነ ራሴ ንስሐ ገብቼ አስተካክላለሁ እንጂ እንዴት አድርገ ነው የምጸልየው? የጌታ ፍቅር እንደዛ ያደርገን ነበረ። አሁን ግን ለምን ብዬ ከፈለገ እሱ ይጠይቀኝ ከፈለገ እሷ ትጠይቀኝ። በፍጹም ለምንድን ነው የምዋረደው? ይሄ ሁሉ የፍቅር ችግር ነው። ጌታ ይሄ ሳይኖር አገልግሎትን አይቀበልም። በፊት ጾምና ጸሎት ቤተ ክርስቲያን አዛ ነው ጾመን የምንጸልየው ራሳችን በላያችን ላይ አውጀን ጾም ጸሎት እንይዝ ነበረ። የጽሞና ጊዜ ነበረን፣ የቃል ጊዜ ነበረን። ከጌታ ጋር ከምወደው ጌታ ጋር የፍቅር ጊዜ አለኝ ብለን በር እንዘጋ ነበረ። የት ሄደ ያ ሁሉ ህይወት? እንግዲህ ይኸውላችሁ ከወዴት እንደወደክ አስብ። አልወደኩም እንዳንል ወድቀናል፣ ግን እንድንነሳ የት ጋር እንደወደቅን እንዴት እንደወደቅን እናስብ። ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለዛ እመጣብሃለሁ፣ መቅረዙን ከስፍራ ወስዳለሁ፣ ብቻህን ትቀራለህ።
አምስተኛ ግን በዚህ ከባድ ነገር አይጨርስም ጌታ ድል ለነሳው በእግዚአብሔር ገነት ካለው ከህይወት ዛፍ እንዲበላ ይሰጠዋለሁ ይላል ይኸውላችሁ ህይወት ጦርነት ነው ያንንም ነበር ጦርነት አሁንም አለ ጦርነቱ ደግሞ ከሰይጣንም ጋር ከዓለምም ጋር ከስጋም ጋር ነው በተለይ ደግሞ ከሶስቱ ከራሳችን ጋር ከስጋ ጋር የምንዋጋው ውጊያ ቀላል አይደለም ያን ሁሉ አሸንፈን ግን የፍቅሬን መንገድ የጌታን መንገድ ስንከተል ጌታ ምን ይላል መሰላችሁ በእግዚአብሔር ገነት ይላል የመጀመሪያው ኤደን ገነት ውስጥ ሁሉ ነገር ባለበት የእግዚአብሔር መገኘት ባለበት ስፍራ አዳምና ሔዋን የእግዚአብሔርን ፕሬዘንስ መገኘቱን ይለማመዱ እንደነበረ በየጊዜው ድምጹን ይሰሙ እንደነበር አሁን በእግዚአብሔር ገነት በሚቀጥለው ገነት ደግሞ ከኔ ጋራ የህይወትን ዛፍ ይበላሉ ህብረት ይኖራቸዋል ይባርካቸዋለሁ ነው የሚለው እግዚአብሔር የተባረከ ይሁን ግን ሰዓባት ገቡ ደግሞ መቅረዙ ይነሳል በጣም ያሳዝናል ይገርማቸዋል ስንሞት ጌታን ፊት ለፊት ማየት የመጨረሻ ወደፊት የምናየው ትልቅ ክብር ነው በህይወት ይያለን ግን በዚህ ምድር ላይ እንደ እግዚአብሔር መገኘት ደስ የሚያሰኝ ምንም ነገር የለም አረ አሜን አንድ ላይ ነፍሴ በጾማ ደስ እንደምላት ቅድም የዘመርነው መዝሙር ያ ጾማ ምንድነው ደስ የምለን በስብ እንደምጠግብ የምለው ምንድነው የእግዚአብሔር መገኘት የእግዚአብሔር ፕሬዘንስ ነው በቃ መኖሩ ስታወቀን ማለት ነው ሃሌሉያ ለማንም ገልጸን ማንጨርሰው ልዩ የሆነ የእግዚአብሔር ህልውና በማከላችን ይኖራል ማለት ነው መቅረዙ ሲነሳ ግን ዘም ብሎ ባዶ ሽብሸባ ነው የሚሆነው ባዶ ስብከት ባዶ ከዚህ እግዚአብሔር ሊያወጣን ይፈልጋል ሁለት ነገር ለማጠቃለል ያህል ሁለት ነገር ምንድነው ከዚህ ይዘን የምንነደው አንደኛ ጌታችን ኢየሱስ ክርስቶስ እርሱን ከመውደድ ያልወጣ የሃይማኖትን ስርዓት እንደማይፈልግ እኔ አልፈልግም እኔን ወዳችሁ ከሆነ ማታረጉት እኔ አልፈልግም ነው የሚለው በብሉይ ኪዳንም ይገርማችኋል ጌታ ኢየሱስ ክርስቶስ እግዚአብሔር አምላክ ኢሳይያስ ምዕራፍ 2 ላይ ማየት ትችላላችሁ ደግሞ ሚልክያስም ማየት ትችላላችሁ እንደዚህ ነው ያለው እኔ ዝማሪያችሁ ጆሮ የተጸየፈው መስዋዕታችሁ ነፍስ አልፈለገችው እንዳውም ቤተክርስቲያኑን የሚዘጋ ሰው በተገኘ ኖሮ እኔ ነፍስ ጠልታችኋል ጠልታለች እናንተ መስዋዕት ነው የሚለው ለምን ፍቅሩ የት አለ እኔም መውደዳችሁ ወዴት ነው ያለው ወዳችሁኝ እኮ ስታደርጉ ነው ደስ የሚለኝ ያለ ፍቅር ስላደረጋችሁ እኔ አልፈልገውም ነው የሚለው የሃይማኖት መልክ ሊኖረን ይችላል ኃይሉ ግን አይኖረንም ያለ ፍቅር የምናደርግ ከሆነ አንደኛ ቆሮንቶስ ምዕራፍ 13 ላይ ጳውሎስ ስለ ፍቅር ሲናገር እንደዚህ አለ በሰዎች ወይም በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደምጮው ናስ እንደምንሸዋሸው ጻናጽል ሆኛለሁ ትንቢት ብኖረኝ ምስጢርን ሁሉ ባውቅ ተራሮችን እስካፈርስ ድረስ እምነት ብኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ያለኝን ሁሉ አውጥቼ ለድሆች ብሰጥ ፍቅር ግን ከሌለኝ እኔ ምንድን ነኝ ከንቱ ነኝ ይገርማችኋል እግዚአብሔር ምንድን ነው ብትባሉ ፍቅር ነው እግዚአብሔርን በማከላችን ምን ያስደስተዋል ብትሉ ፍቅር ነው ምን አይነት ፍቅር እሱን መውደድ ቀጥለን ደግሞ ከእሱ የተነሳ እርስ በራሳችን መዋደድ ያ ፍቅር ነው አሁን ለእግዚአብሔር መስዋዕት ያ ፍቅር ነው ጌታ የሚፈልገው እስቲ በባልና በሚስት መካከል ነው ትንሽ ለወጥ እናርገውና እንየው ሞርጌጅ ይከፈላል ከዛ በኋላ አስቤዛ ይገዛል ከዛ ነዳጅ ይሞላል ምንም የጎደለ ነገር የለም ፍቅር ግን የለም ማን ነው ይሄንን ደስ ብሎት በዚህ ውስጥ የምኖር ባል ማን ነው ይሄንን በቃ ይሄ ነው የጋብቻ ልኩ ብሎ የምትቀበል ምስት አለች ኖ ይሄ ነገር ሁሉ ሳይኖር ፍቅር ሲኖር ግን ደስ ይላል እግዚአብሔር የተባረከ ይሁን ያለ ምንም በባዶ መዋደዳችን ከሁሉ ስለሚበልጥ ማለት ነው በቤተ ክርስቲያንም የአገልግሎት ብዛት አይደለም ጌታ የምፈልገው ልጄ ትወደኛለች ወይ ልጄ ይወደኛል ወይ ይሄ ጉባኤ ይወደኛል ወይ ለእኔ ፍቅር ብለው ዋጋ ይከፍላሉ ወይ ይቅርታ ያደርጋሉ ወይ ያገለግሉኛል ወይ ፍቅር ነው የመጀመሪያው ክብር ለጌታ ይሁን ግን የመጨረሻው ነጥብ ያለ ፍቅር የሆነ አክቲቪቲ ጌታ እንደማይቀበል ተነጋግረናል ሁለተኛ ግን ጥያቄ ለእናንተ ልጠይቅ ጌታን ዛሬ ከሚወደው በላይ ድሮ ይወደው ነበር የምትሉ ሰዎች አላችሁ ወይ ግዜ ልስጣችሁ እናስቡ
ዛሬ ከመወደው በላይ ኢየሱስ ክርስቶስን አመወድበት ጊዜ ነበር የምትሉ ሰዎች ካላችሁ ዛሬ የኤፌሶን መልእክት ምን አስተምረናል መሰላችሁ? ወድቃችኋል። ከወዴት እንደወደቃችሁ አስቡ ነው የምለን። ፍቅራችን በእውቀትና በማስተዋል እንዲያድግ ከፊት ልቅ እንዲያድግ ነው ጌታ የሚፈልገው እንጂ እንዲቀዘቅዝና እንዲጠፋ አይፈልግም።